አንድ ቀን ውሃ አምጪልኝ አለ መኝታ ክፍሉ ማለት ነው። ውሃ አምጪልኝ ሲለኝ ውሃ ይዤለት ሄድኩኝ። ውሃ ይዤለት ቼ ውሃውን ስሰጠው እጄን ያዘኝና ምንም ድምፅ ሳያሰማ በሩን ከፍተው ገባ ወደ እኔ ክላስ መኝታ ክፍሌ ገባ። እኔ እንደፈለገው ማድረግ ጀመረ። ከኔ ጋር ግንኙነት ማድረግ ሲጀምር የሆነ ሰዓት ላይ በቃ የሆነ ሰውነቴን የሆነ ነገር ወረረኝ። በዚህ ዓለም ገንዘብ አቶ የሚሰቃዩ በጣም ብዙ ሰዎች አሉ። ልክ እንደዚሁ ደግሞ በጣም ትልቅ ችግር ውስጥ ነው፣ አጣብቂኝ ውስጥ ነው፣ ነገር ግን ሀሳብ አቶ የሚሰቃዩ ሚሊዮኖችም አሉ። ለዚህም ነው በዚህ ቻናል ይህን ፕሮግራም የጀመርነው። የእናንተ ሀሳብ ዋጋ አለው። የእናንተ ሀሳብ የአንድ ሰው ህይወት ሊቀይር ይችላል። የእናንተ ሀሳብ የአንድን ሰው ችግር ሊቀርፍ ይችላል። ይህን እያሰባችሁ በኃላፊነት ኮሜንት ስለምታደርጉ አመሰግናለሁ። ለቻናል አዲስ የሆናችሁ ሰዎች ሰብስክራይብ ማድረጋችሁን በፍጹም እንዳትረሱ። ሁላችሁም ደግሞ ይህ ቪዲዮ ብዙ ሰው ጋር እንዲደርስ ላይክ አድርጉ። ከመሸጋገሪያ በኋላ ወደ ዛሬው ባለ ታሪካችን እናልፋለን። Check the mic and make sure it sound right, boys. እና ወደ ዛሬው ባለ ታሪካችን ስናልፍ በጣም አሳዛኝ ታሪክ ነው የላከችልኝ። የሷን ሙሉ ቪዲዮ ከሰማን በኋላ ተመልሰን እናወራለን። ሰላም ነው ወንድሜ፣ እንዴት ነህ? በመጀመሪያ ይህንን ፕሮግራም ስለጀመርክ ላመሰግን እወዳለሁ። በመቀጠልም ደግሞ ይህንን ፕሮግራም ሁል ጊዜ እከታተል ነበር ቪዲዮዎችን፣ እና ይህንን ታሪክ ያላወራሁበት ምክንያት ምን ያክል አስተማማኝና እውነትም ሰው ታሪኩን ተናግሮ መፍትሄ ያገኝበታል ወይ የሚለውን ለማወቅ ነበረ። እና ይሄ መልስ ስለተመለሰልኝ የኔን ታሪክ ላወራልህ ወሰንኩኝ። አሁን እኔ ያለሁት አረብ ሀገር ነው። ደግሞ ከኢትዮጵያ የወጣሁበት ምክንያት 12ኛ ክፍል ውጤት ስላልመጣልኝ እና አባቴም በህይወት ስለሌለ ታናናሽ ወንድምና እህቶችንም የሚያሳድጋቸው ሰው ስለሌለ ነው የመጣሁት። ከኢትዮጵያ ስወጣ በጣም ፈርቼ ነበር እዚህ ሀገር ስመጣ፣ ምክንያቱም ሚዲያ ላይ የሚወራውን ከልጅነቴ ጀምሮ እየሰማው ስላደጉኝ ፈርቼ ነበር። የሚገርመው ግን እዚህ ስመጣ ጥሩ ቤት ነበር የገባሁት። ጥሩ ሰዎች ናቸው ያጋጠሙኝ። ባልና ሚስት ብዙ አመት የኖሩ በጣም ብዙ አመት ኖረዋል እና እኔ ብቻ ሳልሆንም ሌሎችም በጣም ደስ ብሎን ነበር የምንኖረው ቤት ውስጥ። እስከ ቅርብ ጊዜ ደስ ብሎ ነበር የምኖረው እና ሁለቱም ልጅ አልነበራቸውም። ብዙ አመት በትዳር ቢኖሩም ልጅ ግን አላገኙም ነበር እና ልጅ ለማግኘት የተለያየ ቦታ ሄደዋል። ብዙ ሕክምና አድርገዋል፣ ብዙ ሀገር ዞረዋል። ነገር ግን ልጅ ለማግኘት አልቻሉም ነበር እና ችግሩ ያለው ደግሞ ሚስትየው ጋር መሆኑን በተከታታይ በተለያየ ጊዜ ሲያወሩ እንሰማ ነበር እና ደግሞ ሚስትየው በጣም እንደምታፈቅረው እሱ ብቻ ሳይሆን ለእኛም በጣም ጥሩ ሰው እንደሆነች መግለጽ ከምችለው በላይ ጥሩ ሰው ናት እና እሱ በጣም ቢያፈቅራትም ነገር ግን ለልጅ ያለው ስሜት በጣም ከባድ መሆኑን ጥልቅ ነው፣ በጣም ከባድ መሆኑን አንዳንድ ጊዜ ዘመዶቹ ልጃቸውን ይዘው ምናምን እኛ ቤት ሲመጡ እያወራቸው ከመሀል ተነስቶ ወደ መኝታ ክፍል ሮጦ ነበር የሚገባው እና ደግሞ አብራን የምትኖር አሮጊት እናት አለችው እና ሲገባ ሲወጣ መውለድ ከማትችለው ሴት ጋር ለምን ትኖራለህ እያለች ትጨቀጭቀው ነበር እና ስቃዩን ታሳየው ነበር እና እሷ በጣም ብታፈቅረውም ግን የልጅ ፍላጎቱን ማሟላት አልቻለችም እና ብዙ ጊዜ በዚህ በኩል እንደሚያዝን ስሜቱ ያስታውቃል እና በእኛ አቆጣጠር መስከረም ወር በዚህ ዓመት ማለት ነው መስከረም ወር መጨረሻ አካባቢ በዚህ ዓመት መስከረም ወር ላይ የተለየ ባህሪ ማምጣት ጀመረ። ለየት ያለ ባህሪ ማሳየት ጀመረ። መቆጣት፣ መበሳጨት፣ ምግብ አልበላም ማለት፣ በረባ ባረባ ሚስቱን መቆጣት ምናምን ጀመረ እና ደግሞ ሚስቱ በሌለችበት ሌላ ነገር ማሳየት ጀመረ እኔ ማለት ነው እና የሚጠቅመውን ማይጠቅመውን ነገር ዝም ብሎ ይጠይቀኛል። ደብተር አምጪልኝ፣ ደግሞ ምግብ አምጪልኝ፣ ውሃ አምጪልኝ እያለው እስከ መኝታ ክፍሉ እንዳመጣለት ያዘኝ ነበር፣ ሚስቱ በሌለችበት ማለት ነው። እና እንደዛ እየሆነ ምንድን ነው አንድ ቀን ውሃ አምጪልኝ አለ መኝታ ክፍሉ ማለት ነው። ውሃ አምጪልኝ ሲለኝ ውሃ ይዤለት ሄድኩኝ። ውሃ ይዤለት ሄጄ ውሃውን ስሰጠው እጄን ያዘኝ እና በጣም ደነገጥኩኝ። ከምነግራችሁ በላይ ፌንት ልነቅል ማለት ነው። ምክንያቱም ብዙ ነገር እየሰማው ስለነበረ በህይወቴም ሆነ በቃ ብዬ ስለደነገጥኩኝ እጄን ሲይዘኝ በጣም ደነገጥኩኝ። ሳላስበው በአራቱ መቅጣጫ እንባዬ መውረድ ጀመረ እና እሱም ደነገጠ እኔን አይቶ
ምንም አላደርግሽም የሆነ ነገር ልጠይቅሽ ነው አለኝ። ከዛ አፌ እየተንቀጠቀጠ ምንድን ነው አልኩት ስለው በጣም ቆንጆ ከሆነሽ አለኝ። ከዛ እንዴ ሰውዬ የምነክቶት ነው ብዬ አሁንም በድንጋጤ ዝም ብዬ በቃ እምባዬ ብቻ ይወርዳል አየዋለሁ ዝም ብዬ ና እኔን ማግባት ትፈልጊያለሽ አለኝ። በቃ ሰማዩ ተደፋብኝ፣ ሞት ሞት ሸተተኝ። ና ምን እየሆነ ነው ብዬ በድንጋጤ ብቻ ምለውን ሳጣ ምግብ ላምጣልህ አልኩት እና ምግብ ላምጣልህ ስለው በጣም እንደፈራው ስላወቀ ለቀቀኝ እና ለቆኝ ቢሄድም ግን ምንም መረጋጋት አልነበረም፣ መስራት አልቻልኩም። ወተሽ ሮጠሽ ጥፊ ጥፊ ይለኝ ነበር። መሄጃ ቢኖረኝ ሮጬ ጠፋ ነበር እና ጥፊ ጥፊ ይለኛል እና በእኛ አቆጣጠር አንድ ቀን ታህሳስ ወር መጨረሻ አካባቢ ከኔ ጋር ይሰሩ የነበሩ ሁለት ሰራተኞች ነበሩ እና ምን ባህል እነሱ ሀገር እንዳለ አላውቅም፣ በዓል ሊያከብሩ ሲያስፈቅዱት ከአንዳንድ ፈቀደላቸው እና የሆነ ነገር እንዳሰበ ገብቶኛል። ግን መሄጃ የለኝም ምን ልሁን ብዬ ቁጭ አልኩኝ። የዛን ቀን ለእነሱ ፈቀደ፣ እነሱ ሄዱ። ቀን ሙሉ ስራ የቤቱን ስራ ብቻዬን ስሰራ ዋልኩኝ። በቃ ሁሉንም ስራ ሙሉ በሙሉ ማለት ነው ብቻዬን ስሰራ ዋልኩኝ። ማታ ራሴን ስቼ የተኛው በቃ መኝታ ክፍሌ ገብቼ የተኛሁኝ። ምንም ድምፅ ሳያሰማ በሩን ከፍቶ ገባ ወደ እኔ ክላስ፣ መኝታ ክፍሌ ገባ። እኔ እንደፈለገው ማድረግ ጀመረ። ከኔ ጋር ግንኙነት ማድረግ ሲጀምር የሆነ ሰዓት ላይ በቃ የሆነ ሰውነቴን የሆነ ነገር ወረረኝ። ሲወረኝ በድንጋጤ በእግሬ ገፍትሬ ከአልጋ ላይ ጣልኩት። እሱን ከአልጋ ላይ ጥዬው መጮ ፈልጌ ነበር በሰዓቱ። ወድቄ መሬት ላይ ወረድኩኝ እና መጮ ፈልጌ ነበር፣ ግን ምንም ቢገለኝስ ብዬ አፌን ለሰዓታት አፍኜ ይዤ ዝም አልኩኝ። ምንም ማውራት አልቻልኩም እና ከዛ በኋላ እንደፈራው ፔሬዴ ጠፋ። ፔሬዴ መጥፋቱን ሳቅ ነገርኩት። ፔሬዴም የለም ሐኪም ቤት ውሰደኝ አልኩኝ። ሐኪም ቤት ውሰደኝ ስለው እሺ ዛሬ ነገ እያለ 15 ቀን ሆነው። 15 ቀን ከሆነ በኋላ ምንድን ያደረገኝ፣ ምን ችግር አለው ካረገሽ ሚስቴን ፈትቼ ያገባሻለሁ አለኝ። በፍጹም መሆን እንደማይችል ነገርኩት። ምን ችግር አለው ላንቺም ለቤተሰቦችሽም እበቃለሁ በቂ ሀብት አለኝ አይደል እንዴ አለ። ነገር ግን እኔ ምንም ምንም እንዲያደርግልኝም አልፈለኩም። እንደገና የሴትዮዋ ደግነትም አይኔ ላይ እየመጣ ነበር። ምንም ማድረግ አልቻልኩም። ምንም አልፈልግም አልኩኝና ጓደኛው ጋር ወሰደኝ። ጓደኛው ጋር ወስዶኝ ሐኪም ቤት ውሰደኝ አልኩኝ። እንደዛ ሲለኝም ሐኪም ቤት ውሰደኝ ስለው ዶክተር ጓደኛው አለና ጓደኛው ጋር ወሰደኝ እና ጓደኛውን ምንድን ያለው ምንም አይነት ጽንስ ሆዴ ውስጥ እንደሌለና አንዳንዴ ከግብረ ስጋ ግንኙነት በኋላ እንደዚህ አይነት ችግር እንደሚፈጠር ግን ያለ ነገር እንደሆነ ችግር እንደሌለው ነበር የነገረኝ። እና ዶክተሩ እንደዛ ብሎ ሲነግረኝ እሰይ አምላኬ ብዬ አምላኬን አመስግኜ ሁኔታዎችን አመቻችቼ እስከምጠፋ ከቤታቸው ብዬ ወደ ቤታቸው ተመለስኩኝ። መስራት ጀመርኩኝ። ያው እንደምታዩት አሁን ሆዴ ገብቶታ ያላችሁ እና ጊዜው ትንሽ ጨምሯል እና ሆዴ መታየት ጀመረ እና ሴትዮዋ ደግሞ እንዳታይ በጣም ሰፋፊ ልብስ ነው የምለብሰው፣ እንደዚህም አልለብስም አሁን ለእናንተ ለማሳየት ነው እና ምንድን ነው እሷ እንዳታይ እያልኩኝ እየፈራው አንድ ቀን መኝታ ክፍሌ ገባች እና ሆዴን አይታው ነበር፣ ግን ምንም አላለችኝም። እንክብካቤ ብቻ ታበዛለች፣ በጣም ትንከበከበኛለች። ሰርታ ማታውቀውን የቤት ስራ ትሰራለች እና ምንድን ነው ያሰብኩት እነኚህ ሰዎች ተመካክረው ነው እንደዚህ አይነት ነገር ያደረጉብኝ ይላለው። ምክንያቱም ትንሽም ቢሆን ከሌሎቹ ቀላ ብዬ የምታየው እኔ ነኝ እና ምናልባት እንደዚህ አስበው ነው እንዴ ብዬ ፈራሁኝ። እና ደግሞ አምልጬ እንዳልወጣ ከቤታቸው ብዙ ነገር አለ፣ ያው ታውቃላችሁ፣ መታሰር አለ፣ ብር መክፈል አለ። ይሄንን እችላለሁ እንዴ? አጋጣሚ አግኝቼ እንኳን በወጣ እና ምን ትሉኛላችሁ? ምን ላድርግ? ኮሜንታችሁን ደግሞ እጠብቃለሁ። በጣም አመሰግናለሁ። እና እንደሰማችሁት ነው። እኔ በበኩሌ እንደማስበው አንደኛ ያሰበችው ነገር ትክክል ሊሆን ይችላል፣ የፈራችውም ሊደርስ ይችላል። እሱ ምንድን ነው ሰውየው የቤቱ አባወራ ማለት ነው፣ እሷ እንደፈራችው ያሰበችው ነገር ሊያደርግ ፈልጎም ሊሆን ይችላል። እድለኛ ከሆነች ደግሞ ያሰበችው ነገር ውሸት ሊሆን ይችላል፣ ወይም ደግሞ ሰውየው እንደዛ አስቦ ሳይሆን በሌላ መልኩ ልጅ ብቻ ፈልጎ ይህን ነገር አድርጎ ሊሆን ይችላል። እና እንደምታውቁት ደግሞ አረብ ሀገር አሁን ከቤት ወታ እንዳጠፋ ወይም ደግሞ ሌላ ቦታ እንዳትሄድ እንደ ድሮ አይደለም፣ በጣም ከባድ ሆኗል። አንደኛ ከቤት ስትወጣ እጇን ስትሰጥ የሚከፈል ገንዘብ አለ፣ መታሰር አለ። ሰሞኑን ሶሻል ሚዲያ ላይ እንደምታዩት
የታሰሩ ሰዎች ምን ያክል እንደሚሰቃዩና ምን ያክል ሰባዊ መብታቸው እንደሚጣስ አይታችኋል አብዛኞቻችሁ ቢያስባሉ። እና ይሄ ነገር እንዳይደርስባት ምን ማድረግ አለባት እቺ ልጅ? ከሁለቱም ለማምለጥ ማለት ነው። ልጅ ሳትወልድ ሲቀጥል ደግሞ ህይወቷንም ሳታጣ ከዚህ አጣብቂኝ ውስጥ እንዴት መውጣት ትችላለች የሚለውን ነገር ኮሜንት ላይ ተጽፋላችሁ። ባላፊነት ኮሜንት ስለምታደርጉ አመሰግናለሁ። Check the mic and make sure it sound right, boys.